በጌታ በኢየሱስ ክርስቶስ ስም ሰላም አላችኋለሁ። እንዴት አላችሁ? የእግዚአብሔር አምላካችን ስም የተመሰገነ ይሁን። ሁሉ ነገር ሲያልፍ የእግዚአብሔር ቃል ብቻ ጸንቶ ይኖራል። አበባው ይረግፋል፣ ሳሩ ይጠወልጋል። የእግዚአብሔር አምላካችን ቃል ግን ለዘለዓለም ጸንቶ ይኖራል። ተናጋሪው ጸንቶ ነዋሪ ስለሆነ ማለት ነው። ስለዚህ እኔም ዛሬ ማለዳ ይህንን ማልፍ ቃል ለመናገር በመታደሌ በጣም እድለኛ ነኝ። ትልቅ እድል ነው እግዚአብሔርን ማገልገል። እናንተም ደግሞ ይህንን ማልፍ ቃል ለመስማት ዛሬ በመታደማችሁ እግዚአብሔርን ልታመሰግኑ ይገባል። ሁሉ ነገር ሲያልፍ የማያልፍ አሁን የምንሰማው ቃል ነው። መንግስት ይመጣል፣ መንግስት ይወድቃል፣ መንግስት ይቀየራል። ኃያላን አንድ ሰሞን ይገናሉ፣ መልሰው ይከስማሉ። ነገስታት ይነሳሉ፣ ነገስታት ይወድቃሉ። ምንም የማይለወጥ ይሄ ዛሬ የምንሰማው እግዚአብሔር ቃል ነው። ስለዚህ እግዚአብሔርን በጣም አድርገን ስለዚህ ቃል ልናመሰግን ይገባናል። ይህንን ቃል ዛሬ ማለዳ የሚሰጠን ጌታ መንፈስ ቅዱስ ነው። ታውቃላችሁ፣ እዚህ ያለን አብዛኞቻችን ዳግም የተወለድን ሰማያዊ ብርሃን የበራልን ጨለማችን የተገፈፈልን ማቃችን የተቀደደልን ሰዎች ነን። ይህ የሆነው በዚህ ቃል አማካኝነት ነው። ግን በዚህ ቃል አማካኝነት ሕይወታችን መለወጡ እኛ የመረዳት ችሎታ ስላለን ሳይሆን መንፈሱ መጥቶ ነው የለወጠን። ሰው ከመንፈስና ከውሃ ካልተወለደ በስተቀር መንግስተ ሰማያት እንደማይገባ፣ ዳግም ካልተወለደን የእግዚአብሔር መንግስት እንደማይወርስ ጌታ ነግሮናል እና ይህንን ቃል ያበራልን። ይህንን ቃል ብዙ ሰው ያነበዋል፣ ግን የታተመ ነው መንፈስ ቅዱስ ካልመጣ። ስለዚህ መንፈስ ቅዱስ አብርቶልን ስለሆነ በዚህ ስፍራ ያለኑ ይሄ ብርሃን ይወጣልን እሱ አብርቶልን ስለሆነ የዘመርነውም የምንሰግደውም በእሱ ኃይል በእሱ ረድኤት ስለሆነ በእግሮቻችን እንቁምና ለመንፈስ ቅዱስ ጥቂት ደቂቃ ወስደን እውቅና እንስጠው። ጌታ መንፈስ ቅዱስ መካከላችን አለ። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዛ አርነት አለ ይላል፣ ነፃነት አለ ይላል። ህልውና ውስጥ ከገባን እውቅና ሰጥተነው እንዳመጣጣችን አንመለስም። ታመን የመጣን እንኖራለን። በተለያየ ቻሌንጅ ውስጥ የምናልፍ ሰዎች እንኖራለን። በመከራ ውስጥ ያለን ሰዎች እንኖራለን። እንዲሁ ጌታን ስለምንወደው የመጣን ሰዎች እንኖራለን። ለሁላችን መንፈስ ቅዱስ ያስፈልገናል። እኔ እንድናገር መንፈስ ቅዱስ ያስፈልገኛል። እናንተ እንድትሰሙ መንፈስ ቅዱስ ረድኤቱ ያስፈልጋቸዋል። እሱ በመካከላችን ነው፣ ከእኛ ጋር ነው። በጎናቸው ያለውን ሰው በጌታ ደስ ሲበልህ በጌታ ደስ ሲበልሽ ትላላችሁ አላችሁ እንዴ? አልሰማውኝም። ስለዛ ስለሆነ የምንነጋገረው እስቲ አንዴ ድገሙ። እግዚአብሔር ይመስገን። ፊልጵስዩስ ምዕራፍ 4 ቁጥር 4 እስከ 7 ማለዳ ሜን ተናገር ያለው ከዚህ በፊት ይህንን ቃል ያካፈልኩ ይመስለኛል፣ ወይ ብዙ አጥቢያዎች ስላሉ የጎስፐል ላይት በአንዱ ወይ በሁለቱ ወይ በሶስቱ ተናገሬ እንደሆነ አላውቅም። ግን እኔ ሌላ ነገር ለመናገር አስቤ እንደገና መንፈስ ቅዱስ ይህንን ሀሳብ በልቤ ላይ ስላመጣው እናገራለሁ። አንዳንድ ጊዜ እግዚአብሔር መልእክት ሲደጋግም አልሰማንም ማለት ስለሚሆን መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ስለሚል ዝም ብዬ ለመስማት ብቻ ሳይሆን ዝም ብሎ የሚሰማና የማያደርግ ሰው ፊቱን በመስታወት አይቶ የሚሄድ ሰው ይመስላል ይላል እና የሚረሳ ማለት ነው። ፍጹሙን ሕግ ነፃ የሚያወጣውን ሕግ የሚረሳ ማለት ነው። በክርስቶስ ማን እንደሆንን ሲያሳየን ተመልሰን ወደ ቀድሞ ስርዓታችን እንዳንመለስ ቃሉን በሕይወታችን እንደተረጎም ነው
እንን ልናስብበት ይገባል። ሁሉ ጊዜ በጌታ ደስ ይበላችሁ። ደግሜ ላለው ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ። ጌታ ቅርብ ነው። በነገር ሁሉ በጸሎትና በመልጃ ከመስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። በምንም አትጨነቁ። አምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። ወገኖች ሆይ እኛ እግዚአብሔር የመረጠን ሰዎች ነን። ይሄንንም በቃሉ ደግሞ በግልጽ ተጽፎ እናገኛለን። እግዚአብሔር የወደደን ሰዎች ነን። እግዚአብሔር ያደላልን ሰዎች ነን። እግዚአብሔር ትልቅ እድል የሰጠን ሰዎች ነን። እግዚአብሔር ለደስታ የጠራን ሰዎች ነን። በዚህ ምድር ሆኖ በሚሆነ በሚመጣው ዓለም እንድንደሰት የተፈረደልን ሰዎች ነን። በጌታ ደስ ይበላችሁ። ምክንያቱም ቋሚ ደስታ ያደስታ ብቻ ስለሆነ፣ ዘላቂ ደስታ ያደስታ ብቻ ስለሆነ በጌታ ደስ ይበላችሁ የሚለው መቃብር የሚሻገር ደስታ፣ ሌላው በሙሉ እዚህ የሚቀር ነው። ይሄ ግን የሚሻገር ነው። ይሄ ግን የሚቀጥል ነው። በጌታ መደሰት ትልቅ የተሰጠን እድል። ይሄ ያለንበት እምነት የደስታ እምነት ነው። ሁሉ ጊዜ ነው እንደውም የተባለው። ይቻላል ወይ ባይቻል ለምን ይጻፋል? ሁሉ ጊዜ ደስ ይበላችሁ። ሳታቋርጡ ጸልዩ። ሳታቋርጡ ጸልዩ ማለት ግንኙነታችሁ አይቋረጥ ማለት ነው እንጂ በር ዘግታችሁ 24 ሰዓት ጸልዩ ማለት እንዳልሆነ ለሁላችሁም ግልጽ ነው። ያ የሚቻል ነገር ስላልሆነ ሁሉ ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ ደግሞ አመስግኑ ይላል። ሁሉ ጊዜ ደስታ ምንጭ ስለሆነ ምስጋና በኋላ በጥቂት እንመጣበታለን። እና ጳውሎስ ይህንን ምክር ለፊልጵስዩስ ሰዎች በዚህም ስፍራ በሌሎችም ክፍሎች ላይ ይናገራል፣ ይመክራቸዋል። በጌታ ደስ ይበላችሁ ይላቸዋል። በትክክል እንደሰሙት ለማረጋገጥም ደግሜ ይላለሁ፣ ደስ ይበላችሁ ይላል። በጌታ ደስ ይበላችሁ። በጌታ ደስ ይላችኋል? በጌታ ትደሰታላችሁ ወይስ በጌታ መደሰት አቁማችኋል? በጌታ መደሰት ካቆማችሁ ለምንድን ነው በጌታ መደሰት ያቆማችሁት? ቀድሞ ብዙም ነገር እንዳሁን ሳይኖር በጣም ብዙ ሰው ደስተኛ ነበር። አሁን ይሄ ደስታ ደብዝዟል ቢባል ማጋነን አይሆንም። እና ጥያቄ መጠየቅ አለብን። በጌታ መደሰቴን ለምንድን ነው የቀነስኩት ወይም ደግሞ ያቆምኩት? በጌታ እደሰታለሁ ወይ ለመሆኑ ብሎ ራስን መጠየቅ መልካም ነው። ምክንያቱም የተሰጠን ድርጎ ስለሆነ፣ የተሰጠን እድል ፈንታ ስለሆነ፣ ማንም ሊቀማብን የማይገባ ማንም ሊቀማን የማይገባ ጠላት ሊወስድብን የማይገባ። በነገራችን ላይ ሌባ ሁሉ ጊዜ ይዞረናል፣ እንደሚያገሳ አንበሳ ይዞራቸዋል ይላል። ንጥቂያ ፈልጎ ማለት ነው። አንዱ ከሚነጥቀን ነገር አንዱ ደስታችን ነው። በጌታ ያገኘነውን ደስታ ነው ሊቀማ የሚፈልግ። የማዳንህን ደስታ አትውሰድብኝ ሲል ዳዊት፣ በመዳን ውስጥ በጌታ በመሆን ውስጥ የጌታ በመሆኑ ያለ ልዩ ጣዕም ያለው ደስታ እንዳለ ስለሚያውቅ ነው። ደግሞም ሊወሰድ ስለሚችል ነው የጸሎት ርዕስ ያደረገው። ስለዚህ ይህንን ጌታ የሰጠንን ደስታ፣ በመዳናችን ያገኘነውን ደስታ እኔ ጌታን በተቀበልኩበት ጊዜ ምንም ከማረሳው ነገር አንዱ በደመና ላይ የምንሳፈፍ መስሎኝ ነበር። ምናልባት ከዓመት በኋላ ነው ብዙ ፈተና ውስጥ ገብቼ ትግል ውስጥ ገብቼ ይሄም አለ ወይ ማለት የጀመርኩትና ጌታ እስኪናገረኝ ድረስ ማለት ነው። ለስራዬ ነው የምሰራ፣ ብዙ ጊዜ ይህን መስክሬያለሁ። ለስራዬ ነው የምሰራ ብሎኝ እስኪያስረዳኝ ድረስ ደመና ላይ የምንሳፈፍ ይመስለኝ ነበረ። ደህንነት የራሱ የሆነ ልዩ ደስታ አለው፣ በጌታ መደሰት። እና ጳውሎስ በጌታ ደስ ይበላችሁ ይላቸዋል። ፊልጵስዩስ ላሉ ቅዱሳን ደግሜ እምላለሁ
ደስ ይበላችሁ ይላቸዋል። እነን ግን የሚናገረው ሁላችንም እንደምናውቀው ከመቹ ስፍራ ላይ ሆኖ አይደለም፣ በድሎት ውስጥ ሆኖ አይደለም፣ ከማይመች ስፍራ ላይ የሚናገረው ከእስር ቤት ውስጥ ሆኖ ነው የሚናገረው። አንድ ወንድም ከዚህ በፊት በሮም ጳውሎስ ታስሮበት የነበረውን ወህኒ ቤት እስር ቤት ጎብኝቻለሁ አለኝ። ህይወቴን የለወጠ እንደሱ ልምምድ አልገጠመኝም ብሎ መስክሮልኛል። ምክንያቱም አንደኛ ከመሬት በታች ነው፣ ሁለተኛ በጣም ቀዝቃዛ ነው፣ ሶስተኛ ለመቆም እንኳን የሚያስቸግር ነው አለ። እና እነዚህ የቀድሞ ቅዱሳን የከፈሉትን ዋጋ ስናይ እኛ አንዳንድ ጊዜ ያሸማቅቀናል። እኔ በህይወቴ እንደዛ እሆናለሁ። እና ከዛ ከማይመች ስፍራ ሆኖ ከዛ ቀዝቃዛ ስፍራ ሆኖ በጌታ ደስ ይበላችሁ ይላል። ደግሜ ላለው ደስ ይበላችሁ ይላል። ላልታሰሩ ሰዎች የታሰረ ሰው ይጽፋል። እነዚህ የቀድሞ ቅዱሳን አንዳንድ ጊዜ እኔ አልገባኝ እነሱ የገባቸው ነገር አለ ወይ ብዬ ጥያቄ ጠይቃለሁ። ሁላችንም መጠየቅ አለብን። ምክንያቱም የደስታቸው ምንጭ ሁኔታዎች እንዳልሆነ በቃ የሚናገሩት ነገር የሚጽፉት ነገር ያረጋግጣል። እስር ቤት መታሰር እኔ ትዝ እንደሚለኝ ምናልባት በሕይወት ዘመኔ ሁለት ቀን ያህል ነው የታሰርኩት። ከዛ በላይ የታሰርኩበት ጊዜ ትዝ አይለኝም። በደርግ ጊዜ ሁለት ቀን ታሰር ያለውኝ እና እስር ቤት በምንም አቆጣጠር የሚመች ስፍራ አይደለም። እስር ቤት መብታችሁን የምትነጠቁበት መብታችሁን የምትቀሙበት ስፍራ ነው። መብታችሁ የሚገደብበት ስፍራ ነው። የምቾት ስፍራ አይደለም። የድሎት ስፍራ አይደለም። የምትተኙበትን አልጋ የምትመርጡበት ስፍራ አይደለም። እስር ቤት የምትመርጡበትን ቦታ የምትመርጡበት ስፍራ አይደለም። እስር ቤት የምትበሉትን ነገር እያማረጣችሁ የምትበሉበት ቦታ አይደለም። እስር ቤት ዛሬ ሻወር አምሮኛል የምትሉበት ስፍራ አይደለም። ዛሬ እገሊትን ለመጠየቅ እገሌን ለመጠየቅ ወጥቼ ሽርሽር መሄድ እፈልጋለሁ ወይ እገሌን ለጎበኝ እፈልጋለሁ የምትሉበት ስፍራ አይደለም። እስር ቤት እስር ቤት መብታችሁ የሚገደብበት ስፍራ ነው። እስር ቤት ነፃነትን የምታጡበት ስፍራ ነው። እስር ቤት በሌላ ሰው ቁጥጥር ስር የምትወሉበት ስፍራ ነው። የመብት ስፍራ አይደለም። የነፃነት ስፍራ አይደለም። ስለዚህም የምቾት ስፍራ አይደለም። በእስር ቤት ውስጥ ቁንጫ አለ፣ ትኋን አለ። ቁንጫና ትኋን በእናንተ ላይ ኮንፈረንስ የሚያደርግበት ስፍራ ነው እስር ቤት። ሌላም ሌላም ነገር ልትቆጥሩ ትችላላችሁ። በተለይ ታስራችሁ የነበራችሁ ሰዎች የምናገረው ነገር በደንብ ይገባችኋል። ከዛ ስፍራ ላይ ሆኖ ለፊልጵስዩስ ቅዱሳን በዛ በኩል አድርጎ ደግሞ መንፈስ ቅዱስ ለእኔና ለእናንተ ደስ ይበላችሁ፣ በጌታ ደስ ይበላችሁ ይለናል። በምንም ሁኔታ ውስጥ ብንሆን፣ በተለያየ ሁኔታ ውስጥ የመጣችሁ ሰዎች አላችሁ፣ በተለያየ ቻሌንጅ ውስጥ የመጣችሁ ሰዎች አላችሁ፣ የእግዚአብሔር ቃል ዛሬ የሚመክራችሁ በዛው ሁኔታ ውስጥ ሆናችሁ በጌታ መደሰት እንደምትችሉ፣ በጌታ መደሰት እንደሚቻል። አንዳንድ ጊዜ ነገሮች ሁሉ ስለተሟሉ ወይ ቢሟሉ ደስ የሚለን ይመስለናል። ነገር ግን እንዳይመስላችሁ፣ ዘለቄታ ያለው ደስታ የሚደሰቱ ሰዎች፣ የማያቋርጥ ደስታ የሚደሰቱ ሰዎች በጌታ መደሰት የተማሩ ሰዎች ናቸው። በእግዚአብሔር መደሰት የተማሩ ሰዎች ናቸው። ላሞቹም ከጋጣው ቢጠፉ፣ በጎችም ባይኖሩ፣ ወይንም ባታፈራ፣ በለስም ባታፈራ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አደርጋለሁ ያለው ዕንባቆም በብዙ ሁኔታዎች ካለፈ በኋላ ሁኔታዎች የደስታ ምንጭ ሊሆኑ እንደማይችሉ ስለገባው ነው። ሞልቶ በማይሞላበት በወደቀ ዓለም ውስጥ ነው ያለ ነው። በዛ ውስጥ ግን በጌታ ሙሉ በሙሉ መደሰት ይቻላል። የጳውሎስን ሕይወት ይህንን ብትመረምሩት የምትረዱት ምስጢር ይህንን ነው። አንድ ጊዜ የሟርተኝነት መንፈስ ያላት ሴት እየተከታተለች ጳውሎስና ሲላስን አሁን ሲንዘበር እንደሰማ ነው። የእውነትን መንገድ የሚነግሯችሁ
የሚያሳዩአችሁ የልዑል አምላክ ባሪያዎች እነዚህ ሰዎች ናቸው እያለሽ መልእክት እናገር ነበር። መልእክቱ ትክክል ነው፣ ምንጩ ግን አጋንንታዊ ነው። ምንጩ ግን ርኩስ ነው ወይም ደግሞ ርኩስ መንፈስ ነው። በዚህ ዘመን ብዙዎቻችን መልእክቱን ነው እንጂ የምንሰማው ምንጩን አናጣራም። መልእክቱ ትክክል ቢሆንም ምንጩ ግን ትክክል እንዳልሆነ ስለገባው ምክንያቱም መንፈሱ ስለተረበሸበት ዞር አለና አጋንንቱን ገሰጸው። ከሷ ለቀህ እንድትወጣ አዝሃለሁ አለ። አጋንንቱ ከሄደ በኋላ ባለቤቶቿ ወይም ደግሞ ጌቶቿ በዛ ላይ እንደሚናገረው በሷ ብዙ ትርፍ ያመጡ ስለነበር በዲቪኔሽን ወይም ደግሞ በሟርት የሰዎችን የፊትለፊት ህይወታቸውን የወደፊት ህይወታቸውን እየተናገረ ብዙ ትርፍ ያገኙ ስለነበረ በጣም ስለተበሳጩ ጳውሎስና ሲላስን ወሰዷቸው፣ ገፈፏቸው፣ ልብሳቸውን ገፈፏቸው፣ ገረፏቸው፣ በበትር ደበደቧቸው፣ አቆሰላቸው። ይህም ብቻ አልቀረም፣ ወስደው በወህኒ ጣሏቸው፣ ወህኒ ውስጥ ከተቷቸው፣ ከወህኒው ደግሞ ወደ ውስጠኛው ክፍል ነው ያስገቧቸው። እኔ ሲገባኝ የውስጠኛው ክፍል የተባለው ከነበሩት የማረሚያ ክፍሎች ይልቅ በጣም የከፋው ወይም ደግሞ ይሄ እንደ ዳርክ ሩም አይነት የጨለማ ክፍል ወይም ደግሞ ሰዎች ሶሊታሪ ኮንፋይንመንት ይባላል። በጣም የከፉ ወንጀለኞች የሚታሰሩት ለብቻቸው የሚታሰሩበት ስፍራ አለ። ለብቻቸው ከሰው ጋር እንዳይገናኙ ተደርገው በዛ ውስጥ ይመስለኛል። ነገር ግን እስር ቤት ውስጥ ብቻ አይደለም፣ እዛ ወደ ውስጠኛው ክፍል ብቻ ሳይሆን የከተቷቸው ጠረቋቸው ይላል። ከግድግዳ ጋር አሰሯቸው ማለት ነው፣ እጃቸው እንዳይላወስ። እግራቸውን ደግሞ ከግንድ ጋር አሰሩት፣ በእግር ብረት አሰሩት። እነዚህ ሰዎች ተደብድበዋል፣ መብታቸው ተቀምቷል፣ እየደሙ ነው፣ ቆስለዋል፣ ቁስላቸው ይጠሰጥሳቸዋል። ነገር ግን ምን እያደረጉ ነው በዛ ሌሊት? ያውም በመንፈቀ ሌሊት ቀዝቃዛ ስፍራ ነው፣ እርግጠኛ ነኝ የሚመች ስፍራ አይደለም። እነዚህ ሰዎች ግን ምን ያደርጋሉ? ይዘምራሉ፣ ለእግዚአብሔር ይዘምራሉ። እግዚአብሔርን በዜማቸው ያመሰግኑ ነበረ። ሌሎችም እስረኞች ይሰሟቸው ነበር። አይገርምም? ምክንያቱም እንደዚህ አይነት ነገር በእስር ቤት ሆኖ አያውቅም። በእስር ቤት የሚጣል ሰው መንግስት ይሳደባል፣ ሰዎችን ይሳደባል፣ ሰዎችን ያማርራል፣ እድሉን ያማርራል፣ መፈጠሩን ይረግማል። እነዚህ ሰዎች ግን ይህንን ሁሉ ነገር ሲያደርጉ አታዩ፣ እግዚአብሔርን ያመሰግናሉ፣ ያውም በዜማ። ሰው ታስሮ ዜማ ይመጣል እንዴ? ሰው ተደብድቦ መዝሙር ይመጣልሃል እንዴ? ይመጣልናል እንዴ? አንዳንድ ጊዜ ጥሩ በልተንም ጥሩ አልጋ ላይ ተኝተንም ጥሩ እረፍት አድርገንም ጥሩ ገቢ እያለንም ጥሩ መኪና እየነዳን በጥሩ ቤት እየኖርንም እኮ አንዳንድ ጊዜ ምስጋና በቀላሉ አይመጣም። እነዚህ ሰዎች ግን ይሄ ነገር ሁሉ አለማሟላቱ ብቻ አይደለም፣ እነዚህ ነገሮች ሁሉ ተነጥቀው ያዜማሉ። ሌሎቹም እስረኞች ይሰሟቸው ነበር ይላል። ዝማሬ ሁላችንም እንደምናውቀው ፕሮግራም ማሟያ አይደለም። ከልብ ሲዘመር የልብ የሆነ ምስጋና ሲቀርብ የእግዚአብሔርን ሕልውና ስለሚያመጣ ፕሬዘንሱን ስለሚያመጣ የእግዚአብሔር ሕልውና በዛ ወህኒ ቤት ላይ ወረደ። መሰረቱ እስኪናወጥ ድረስ ይሄ ማኒፌስት ፕሬዘንስ ኦፍ ጎድ የሚሉት ነገር አለ። የተገለጠ የእግዚአብሔር ሕልውና ምን ለማለት ነው? አንዳንድ ጊዜ በተለያየ መልክ የሚታይ ጢስ ቤቱን ሊሞላ ይችላል። እንደዚህ አይነት ነገሮች ገጥሞኛል፣ እናንተም ገጥሟችሁ ሊሆን ይችላል። አንዳንድ ጊዜ ደመና፣ የዚህ አይነት ነገር ገጥሞኛል፣ ደመና ቤቱን ሊሞላ ይችላል። አንዳንድ ጊዜ የወርቅ ድቃቂ፣ አንዳንድ ቦታ አሜሪካ ውስጥ እንደሆነ ታስታውሳላችሁ፣ የወርቅ ድቃቂ አየሩን ሊሞላው ይችላል፣ መሬቱን ሊሞላው ይችላል። የሰዎች ፊት ላይ እንደዚህ አይነት ነገር ሲብለጨለ ልታዩ ትችላላችሁ። ያ ነው ማኒፌስት የሚባለው። አንዳንድ ጊዜ እግዚአብሔር መገኘቱ ማኒፌስት ሲሆን ማለት ነው፣ ሲገለጥ ማለት ነው። ይሄ ግን በጣም ጠንከር ያለ መገለጥ በመሆኑ እግዚአብሔር በዛ ስፍራ በመገኘቱ መንፈስ ቅዱስ በዛ ስፍራ በመገኘቱ የወህኒው መሰረት ተናወጠ ይላል። በሮች ሁሉ ተከፋፈቱ ይላል። እግዚአብሔር ባለበት እስራት ስለሌለ መንፈስ ቅዱስ በኃይል በወረደበት ስፍራ በሮች ስለሚከፋፈቱ የእነሱ ብቻ ሳይሆን የሌሎች እስረኞች እስራት ሁሉ ተፈታ። ሰንሰለታቸው ከእጃቸው ላይ ወደቀ። በሮቹ ሁሉ ተከፋፈቱ። ለምን? በእምነት የዘመሩ ሰዎች ስላሉ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም።
እምነት ማለት እጅ ውስጥ ከገባ በኋላ ብቻ አይደለም፣ ከተገኘ በኋላ ብቻ አይደለም። ሳናይ እግዚአብሔር የተናገረን ሳናይ የተስፋ ቃሉን ሳናይ እግዚአብሔር በቃሎቹ የታመነ ነው እንደሚል እግዚአብሔር የታመነ መሆኑን አውቀን ሁኔታዎች ባይመሰክሩልንም ሁኔታዎች በተቃራኒ የሚከሰቱም የሚገለጡም ቢሆን የምናመሰግነው ምስጋና የእምነት ምስጋና ስለሆነ እግዚአብሔር ደግሞ በእምነት ስለሚደሰት እግዚአብሔርን ይስባል፣ ፕሬዘንሱን ያመጣል፣ መገኘቱን ያመጣል። መገኘቱ በዛ ስፍራ ላይ ሆነ። እነሱ የገባቸው እኛ ያልገባን ምን ሚስጥር አለ? እነዚህ ሰዎች ተገርፈው እንዴት ይዘምራሉ? ታስረው እንዴት ይዘምራሉ? ተጠርቀው እንዴት ይዘምራሉ? ተደብድበው እንዴት ይዘምራሉ? መብታቸው ተነጥቆ እንዴት ይዘምራሉ? እንዴት ሊዘምሩ ይችላል? ከባድ በሚባል ሁኔታ ውስጥ እያሉ እድላቸውን ማማረር ሲገባቸው፣ ያውም ደግሞ የታሰሩት ክፉ ሰርተው ሳይሆን ወንጀል ሰርተው ሳይሆን ተሳድበው ሳይሆን አምፀው ሳይሆን በአድማ ምክንያት ሳይሆን የታሰረ ሰው ነፃ አውጥተው አጋንንት አባረው። አጋንንት እኮ በኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ካልሆነ በስተቀር በመርፊያ ያወጣ፣ በታብሌት ያወጣ፣ በሰርጀሪ ያወጣ፣ በየትኛውም አይነት ሳይንሳዊ መንገድ አይወጣ። የታሰረ ሰው ስለተፈታ ጥያቄ ማንሳት ሲችሉ፣ ማጉረምረም ሲችሉ፣ በእግዚአብሔር ላይ አንደበታቸው ማላቀቅ ሲችሉ፣ ማለቃቀስ ሲችሉ፣ እድላቸውን ማማረር ሲችሉ፣ እነሱ ግን ይዘምሩ ነበር። እነሱ ግን ሐሴት ያደርጉ ነበር። እኛ ያልገባን እነሱ የገባቸው ነገር አለ ወይ? ደቀ መዛሙርቱን ብንመለከት ስለ ኢየሱስ አዳኝነት ሲናገሩ የምድሪቱ አለቆች የዛን ጊዜ የነበሩ ባለስልጣኖች ሰብስበው ወህኒ ያስገቧቸው ሊገሏቸው ፈለጉ። ምን ስላደረጉ? ወንጌል ስለተናገሩ፣ የምስራቹን ስለተናገሩ፣ የዛን ሰው ደም በእኛ ላይ ልታመጡብን ትወዳላችሁ፣ በዚህ ስም እንዳትናገሩ ብለው ሊገሏቸው ሲፈልጉ ገማልያል የተባለ አንድ ሰው መከራቸው። ይሄ ነገር ከእግዚአብሔር ከሆነ ልታስቆሙት አትችሉም። ከእግዚአብሔር ስለሆነም እስከዚህ ዘመን ደርሷል። ጌታ እስከሚመጣበት ቀንም ድረስ ይቀጥላል። ልታስቆሟቸው አትችሉም። ስለዚህ ምከሯቸውና ፍቷቸው ሲል በጣም የተከበረ ሰው ስለሆነ ምክሩን ሰሙና ዝም ብለው አልፈቷቸውም። ነገር ግን ገርፈው አዋርደው ፈቷቸው። በዚህ ስም ሁለተኛ እንዳትናገሩ ብለው ዝተው ከእናንተ ይልቅ እግዚአብሔርን ነው የምንሰማው፣ ያየነውንና የሰማነውን ከመናገር ዝም ማለት አንችልም ብለው። ምክንያቱም የሚናገሩት መልእክት፣ ዛሬ የምንናገረው መልእክት፣ ኢየሱስ ያድናል የሚለው መልእክት በብልሃት የተፈጠረ የሰዎች ተረትና ዘዴ ስላልሆነ ማለት ነው። ሲወርድ ሲዋረድ የመጣ ባህል አይደለም፣ ከሰማይ የወረደ ነው፣ ከሰማይ የመጣ ነው። ስለዚህ ዝም ማለት አንችልም አሉ። በጣም የሚገርመኝ ከወህኒ ሲወጡ ደስ እያላቸው ወጡ። ምንድን ነው ደስ ያላችሁ? ስለ ስሙ የተናቅን ሆነን ስለተቆጠርን፣ እንገረፍ ዘንድ ስለተገባን። ሰው እንዴት ተገረፍኩ ብሎ እንዴት ይደሰታል? ተዋረድኩ ብሎ እንዴት ይደሰታል? ግን የተዋረዱት ለማን እንደሆነ ገብቷቸዋል። በሰማይም በምድርም ከምድርም በታች የተፈራና የተከበረ ስም፣ አብ የማለለት ስም፣ ከስም ሁሉ በላይ ያደረገው ስም፣ አንድ ቀን ጉልበት ሁሉ ይንበረከክለታል የተባለ ስም። ይሄ የማይቀር ይሄ የግድ ነው። ጉልበት ሁሉ ይንበረከክለታል የተባለ ስም፣ ምላስ ሁሉ ያመሰግነዋል የተባለ ስም። ስለዛ ስም ስለገባቸው፣ አይኖቻቸው ስለተከፈቱ ከጉባኤው ደስ እያላቸው ወጡ፣ ሐሴት እያደረጉ ወጡ። ወገኖች ሆይ እኛ ምን ነክቶናል? ሰው ተገርፎ መደሰት ከቻለ ተዋርዶ መደሰት ከቻለ እኛ በጌታ እንዴት መደሰት ያቀተናል? በጳውሎስ በኩል መንፈስ ቅዱስ ዛሬ ይህንን ይመክረናል። በጌታ ደስ ይበላችሁ፣ በጌታ ደስ ይበላችሁ። ደግሜ ላለው ደስ ይበላችሁ። ይህንን ከተናገራቸው በኋላ ደስታቸው የሚጸናበትን ቁልፎች ደስታቸውን የሚሆንበትን ቁልፎች አምስት ቁልፎች ይነግራቸዋል። አንደኛ ገርነታችሁ ለሰው ሁሉ ይታወቅ።
ኢላ ايه ገርነታቹ ለሰው ሁሉ ይታወቅ የሚለው ቃል በሌላ በሌላ መንገድ ሊተረጎም ቢችልም በዋናነት ነው የሚገባኝ ገርነት ይቅርባይነት ነው ምህረት አድራጊነት ነው ነካሽ አለመሆን ነው አንዳንድ ሰው ከነከሰ አይለቅም በማለዳውን ፕሮግራም ይሄን ስናገር ነበር ባህላችን ዝም ብለን የምንነቀው ያበሻ ነገር የምንለው አይደለም እንደዛ ያያለን ራሳችንን በራሳችን ዱላ እንደበደብም በጣም የከበሩ ሴቶች ያሉን ህዝብ ነን አሁን እዛውስ ልገባ አልፈልግም ነገር ግን ቅር ከመያሰኙ ባህሎቻችን አንደኛው ግን ቂመኛ መሆን ነው ነክሶ አለመልቀቅ ነው ጣልቶ ለመፎስ ፈቃደኛ አለመሆን ነው በመድራችን ላይ አለ አንደኛውም ችግር የተፈጠረው ከዚህ የተነሳ ይመስለኛል ይቅር ለማለት አንፈልግ እልህኞች ነን ከያዝን አንለቅም ወገኖች ሆይ እንደቂም እንደጥላቻ እንደምረት ደስታ የሚበርዝ በጌታ ያገኘውን ደስታ የሚያጠፋ ምንም ነገር የለም በእኔም ህይወት አይቻለሁ በእናንተም ህይወት አይታችኋል እግዚአብሔር ለራሱ ጥቅም አይደለም እናንተ ይቅር ባትሉ ነው ይቅር አለልም ያለው ሲናገረን ይቅር ማለት ምህረት ማድረግ በህይወታችን ላይ የሚፈጠረውን አደጋ እንደ ጭንቁር ውስጣችንን ስለሚበላ ውስጣችንን ስለሚያመረቅዝ በኋላም ደግሞ የበሽታ መፈብረኪያ ስለምንሆን ስለዚህ ነው የእግዚአብሔር ቃል የሚናገረን አንዳንዶቻችን በጣም እሽሩሩ ማለት እንወዳለን ህመሞቻችንን ሰዎች ይበደሉንን እኛም ሰዎችን በደለናል ሰዎችም እኛን ይበደላሉ በተለይ ደግሞ የኛ ሀገር ይሄ ካሉን ሴቶቻችን ካልኳቸው አንደኛው በጣም ይሄ ሶሻል ላይፍ ማህበራዊ ኑሮአችን ሞቅ ጋል ያለ ስለሆነ ለመጋጨትም በጣም የሚያመች ነው ቂም ለመያዝም በጣም የሚያመች ነው ዛሬ መንፈስ ቅዱስ ይመክራቸዋል የቋጠራችሁት ነገር ካለ እንዲፈታ ደስታችሁ እንዲመለስ እንደገና የደስታ መዳሃኒት እንዲፈውሳችሁ ተፈውሳችሁ ለፈውስ እንድትሆኑ ምክንያቱም አንድ መራራ ስር ከበቀለ ውስጣችሁ መራራ ስር ከገባ የእግዚአብሔር ቃል ዕብራውያን ምዕራፍ 3 ላይ መስለኛል አጥብቆ አበክሮ እንደሚናገረው መራራ ስር በቅሎ ሌሎችን እንዳያስጨንቅ ይላል ደስታ እንደሚጋባ ሁሉ መራራነትም ይጋባል በሽታ ስለሆነ እንደ ኮቪድ ተላላፊ ስለሆነ ደስ የሚለው ግን ደስታ ደሞ ካለ የውስጥ ደስታ ደሞ ካለ ፊትንም ስለሚያበራ ሌሎችን አፌክት ማረጉ ብቻ ሳይሆን በጌታ ያልሆኑ ሰዎች እኛን አይተው በጌታ ምን ያህል እንደምንደሰት አይተው ወደ ጌታ ይሳባሉ እነሱ እንደሚጠሉኛ ከጠላን እነሱ እንደሚበቀሉ እንደሚፈልጉኛ ከተበቀልን የኛ ልዩነታችን ምን ላይ ነው እኛም በቀለኞች ከሆነን እኛም ነካሾች ከሆነን አንዲት እህት እንደተናገረችው በሌላ ሰው ላይ ቂም ይዞ ያ ሰው እንዲጎዳ ወይ እንዲሞት መጠበቅ ራስ መርዝ ጠጥቶ ሌላ ሰው እንዲጎዳ መጠበቅ ነው ብላለች መርዝ ስለሆነ ነው መንፈስ ቅዱስ የሚናገረን ፈውስ የሚጀምረው እዚህ ጋር ነው ደስታችን እንዲመለስ ከፈለግን ይቅርባዮች እንሁን ይሄ ማለት በውስጣችን ያለያ የቆሰልነው ነገር ሰዎች ያቆሰሉን ነገር ቁስል ጊዜ እንደሚፈጅ አንዳንድ ጊዜ ሊፈጅ ይችል ይሆናል ነገር ግን ፈቃደኞች እንሁን ነው ጌታ ሆይ አንተ ስለማትወደው አንተ ይቅር እንዳልከኝ እኔ ሌሎችን ይቅር ማለት እንድችል ጸጋህን አብዛልኝ ስንል ለፈውስ የመጀመሪያውን እርምጃ ተራመድን ማለት ነው ስሜቱ ወዲያው ላይ ጠፋ ይችላል በነገራችን ላይ ይሄንን ነገር ጨምሬ ልበላችሁ እግዚአብሔር አምላክ የበደሏችሁን ሁሉ ይቅርበሉ ሲል ጣላቶቻችሁን ባርኩ ሲል ጣላቶቻችሁን ወደዱ ሲል እሱ አይበቀልም ማለት አይደለም ለቁጣው ፈንታ ስጡ እንጂ እናንተ አትበቀሉ ብሏል ምክንያቱም የናንተ በቀል ኢምንት ነው የሱ በቀል ከባድ ነው የቀባዋቸውን አዳሱ በነቢያቴም ክፉ አዳድርጉ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም ይላል በዘካርያስ ላይ ደግሞ እናንተን የሚነካ ያይኑን ብለን እንደሚነካ ነው ይላል እኛን ነክቶ በቀላሉ ማምለጥ የሚችል ሰው የለም ይሄንን አረጋግጬ ነግራቸዋለሁ ይሄ በመንግስታትም በዘመናትም በሁኔታዎችም የተረጋገጠ ነው እዛ ምስክርነቱስ መግባት አያስፈልግም እግዚአብሔር
ስለ ቀባቸው ሰዎች ስለ ጠራቸው ሰዎች ስለ ወደዳቸው ሰዎች ነገስታትን ይገስጻል ራሃብን በመድር ላይ ይጠራል ይሄንን ነው የሚናገረው እግዚአብሔር ቃል ስለዚህ ነው እኔ በቀልን ለኔ ተወያለሁ እኛ በቀልን ለሱ ብንተው እኛ ይቅርባዎች ብንሆን እግዚአብሔር የጊዜ ጉዳይ ነው እንጂ ሂሳብ የሚወራረድበት ጊዜ ይመጣል እኛ ግን ዛሬ መፈወስ አለብን የተዳር ጓደኞቻችንን በመተው ዘመዶቻችንን በመተው የሥራ ባልደረቦቻችንን በመልቀቅ መጀመሪያ የፈቃድ ጉዳይ ነው የስሜት ጉዳይ አይደለም አንተ ስለማትወደው ገር መሆን ፈልጋለሁ ይቅር ማለት ፈልጋለሁ መተው ማሳለፍ አንዳንድ በጣም የተጎዳችሁ ሰዎች እንዳላችሁ መንፈስ ቅዱስ ይመስክርልኛል ዛሬ ፈቃደኞች ከሆናችሁ ዘይቱ በልባችሁ ላይ ይፈሳል ገርነታችሁ ለሰው ሁሉ ይታወቅ ይቅር ባይ መሆናችሁ ማሃሪ መሆናችሁ ሂሳብ እንደማት መዘግቡ ፍቅር የበደልን ብዛት አይመዘግብም ይላል በሁለተኛ ደረጃ ደግሞ የሚሰጣቸው ቁልፍ አይነተኛ የሆነ ፍቱን የሆነ መዳኒት ነው ጌታ ቅርብ ነው ጌታ ቅርብ ነው ማለት ጌታ ሊመጣ ነው ጌታ በደጅ ነው ማለት ነው እንጂ አጠገባችን ነው ማለት አይደለም አጠገባችን ብቻ አይደለም ጌታ በውስጣችን ገብቷል ማደሪያ አድርጎናል ከፍቅሩ የተነሳ ከመውደዱ የተነሳ በኢየሱስ ክርስቶስ ደም አጥቦ አሸብርቆን አሳምሮን አስውቦን በውስጣችን ማደሪያ አድርጓል በእኛ ውስጥ ይራመዳል በእኛ ውስጥ ይንከሳከሳል ለይ በጣም ጽብ ድንቅ የሆነ ነገር ነው ነገር ግን ጳውሎስ እዚህ ላይ የሚናገረው ጌታ ቅርብ ነው ጌታ ሊመጣ ነው ጌታ በደጅ ነው ስለዚህ ይሄ ደስታ ምንጭ ሊሆን ይገባል በመድር ዙሪያ የሚሆነውን ነገር ይያየን አሁን ቅርብ ጊዜ ከውጭ ደውላ በጣም ተስፋ የቆረጠች ወንድም እህት ይቅርታ ምን በያታለሁ እነዚህ ነገሮች ሁሉ መሆኑን ስታዩ አሻቅባችሁ ይሆነ ያለው ደፋ ደፋ በሉ አላለም መንግስት በመንግስት ላይ ይነሳል ብሎናል እኮ በየስፍራው ነውጥ ይሆናል ብሎናል እኮ ቸነፈር ወይም ደግሞ ፓንዴሚክ ይሆናል ብሎናል እኮ ጌታ የነገረን ቃል እኮ እየተፈጸመ መንግስት በመንግስት ላይ ህዝብ በህዝብ ላይ ይነሳል ረሃብ ይሆናል በስፋት ረሃብ ይሆናል በመድራችን ሆኗል መፈናቀል ሆኗል አሁን በዩክሬን ያለው ጦርነት ወደ ኒውክሌር ጦርነት እንዳይለወጥ የሚቃዡ የሚያቃዣቸው እንቅልፍ የሚያጡ ጥቂቶች አይደሉም የሁነትም ሊሆን ስለሚችል ትላንት እንኳን ሁላችሁም እንደሰማችሁት ሃይፐርሶኒክ የሆነ በጣም ከባድ ሚሳኤል ነው በዩክሬን ላይ የሞከሩት ፑቲን ይሄንን ነገር ከመቁረጡ የተነሳ ምንም ነገር ከማድረግ እንደማይመለስ ማሳያ ነው ትላንት የተደረገው ነገር በጣም ከባድ መሳሪያ ነው የሞከረው ደግሞ ኒውክሌር መሳሪያዎች በሙሉ በዝግጅት ላይ እንዲሆኑ ተናግሯል ነገር ግን እነዚህ ነገሮች ሁሉ የሚያመለክቱን ምንድነው የምጣር መጀመሪያ ውስጥ እየገባን ነው ሱናሚውን ስትሰሙ የመሬት ነውጡን ስትሰሙ ረሃቡን ስትሰሙ ቸነፈሩን ስትሰሙ የተለያየ ነገር ስትሰሙ ጌታ በደጅ ነው ጌታ እየመጣ ነው ማለት ስለሆነ ልናርፍ ስለሆነ ለቅሶ የሌለበት አዘን የሌለበት ዘረኝነት የሌለበት ስደት የሌለበት ስድብ የሌለበት መከራ የሌለበት ክፉ ወሬ ማንሰማበት ልንሄድ ስለሆነ ደስ ይበላችሁ አንዱ የደስታ ምንጭ ይሄ ነው ሶስተኛ የሚነግራቸው ቁልፍ በጸሎት ጸሎት እንደኔ እንደሆናችሁ አላቅም ወገኖች ሆይ ጸሎት ሁሉ ጊዜ አሁን በጣም ብዙ አመት ጸልያለሁ ግን ሳይታገለኝ ገብቼ አላቅም ስጋ መጸለይ አይወድም ስጋ መንበርከክ አይወድም ጣላትም እንድትንበረከኩ አይፈልግም ጣላትም እንድትጸልዩ አይፈልግም እንድትንበረከኩ ስል ይግባጩ የግድ በጉልበታችን መንበርከክ አለብን አይደለም በየትኛውም ስፍራ ላይ ከጌታ ጋር ያለንን ግንኙነት ሜንቴን ማድረግ እንችላለን ነገር ግን በማንኛውም አይነት ሁኔታ ዋናው የሚፈልገው ከእግዚአብሔር ከአምላካችን ጋራ ከሚወደን ከአባታችን ጋራ ቁርኝት ማድረግ ኢንተራክሽን ጸሎት ቱዱ ሊስት አለ አይደለም የፍላጎቶቻችንን መዘርዝር የምናሳይበት ከዛ በኋላ አሜን ብለን የምንዘጋበት አይደለም የፍቅር ጨዋታ የምናደርግበት የምንቀርብበት ወደ እግዚአብሔር ቀረቡ እርሱም ወደ እናንተ ይቀርባል ሰይጣንን ተቃወሙት እርሱም ከእናንተ ይርቃል ሰይጣንንም መቃወም ወደ እግዚአብሔርም መቅረብ በእኛ እጅ ውስጥ ያለ ስልጣን ሰይጣንንም መቃወም እንችላለን ለሰይጣንም መገዛት እንችላለን
ወደ እግዚአብሔር መቅረብ እንችላለን ወይ ለእግዚአብሔር መገዛት እንችላለን ምርጫው የኛ ነው እና ጸሎት ሲባል ወደ እግዚአብሔር መቅረብ ፊቱን ማየት ዳዊት በመዝሙር 27 ላይ መስለኛል እግዚአብሔርን አንድ ነገር ለመንኩት ይላል ደስ የሚያሰኘው ነገር አይዘንድ ይላል በእንግሊዘኛው ላይ ስትመለከቱት ግን እንደዛ አይደለም የሚለው so that I may behold the beauty of the Lord የጌታን ውበት ለማየት ቤቱን ድገባ አንድ ነገር የጠየቅኩት ይሄን ነው ይላል ወገኖቹ አንዳንድ ጊዜ ስለ እግዚአብሔር የተዛቡ አመለካከቶች ያሉት እግዚአብሔርን ስለማንጠጋ ነው ኢንቲሜሲ ስለሌለን ነው ስለማንቀራረብ ነው በነገራችን ላይ ሞቶ መንግስተ ሰማያት ሄዶ የመጣ አንድ ሰው ሲናገር ቅርብ ጊዜ በዩቲዩብ ላይ እቺ በጣም የሚገርም ነገር ተናግሯል ሁሉ ሰው እግዚአብሔርን እኩል አይቀርበውም ወይ እንደሞ እኩል ኢንቲሜት አይደለም በሰማል ያም የሆነው ከመድር ጋር አቻ ስለሆነ ነው ስለሚመሳሰል ነው በዚህ ምድር ላይ የሚቀርቡት ሰዎች እዛም ደሞ የመቅረብ በደም የመጠጋት ወደ ልቡ የመጠጋት መብት ይሰጣቸዋል አለ ወደ እግዚአብሔር ህልውናውስ በመንገባበት ጊዜ መዝሙር 16 በቀኝ ፍሳህ አለ ይላል በእንግሊዘኛው ላይ there is fullness of joy in your presence በመገኘት ውስጥ በህልውናውስ ቁንጽል የሆነ ሳይሆን አናሳ የሆነ ሳይሆን የደስታ መልአት አለ መንግስተ ሰማያትን መንግስተ ሰማያት ያደረገው የእግዚአብሔር መገኘት ነው በምንጸልይበት ጊዜ ወደ እግዚአብሔር ህልውና ነው የምንገባው ወደ እግዚአብሔር ህልውና ስንገባ ደግሞ ሐዘንና ትካዜ ይሸሻሉ ይላል እንደ ተራራ የገዘፈብን ነገር እንደ ድንጋይ የከበደን ነገር የሚቀለው ተራራው ትንሽ ነገር መሆኑ የሚታየን ወይም ደግሞ ሙዚቃ የሚደረድር ሰው ጠርቶ ኤልሳ የእግዚአብሔር እጅ በመጣበት ጊዜ እይታው የተቀየረው የእግዚአብሔር ፕሬዘንስ ሲመጣ ምንድነው ያለው ነፋሳታውም ዝናባታውም ይሸለቆ ግን በውሃ ይሞላል ይህም በእግዚአብሔር አይን ቀላል ነው ይህ ነገር በእግዚአብሔር አይን ቀላል ነው የምትሉት ስትጸልዩ ነው ስትገቡ ነው ለዚህ ነው ማንም መከራም ይቀበል ቢኖር ይጸልይ የሚለው መከራችሁን እንድትረሱ ወይም ደግሞ መከራችሁን እንድትጣቀሉ ስለሚያደርግ ጳውሎስ የተገናኘ ሰው ስለሆነ የተያዘ ሰው ስለሆነ ሁለተኛ ቆሮንቶስ ምዕራፍ 4 መጨረሻው አካባቢ ስታዩ ይህ ቀላል የሆነ የጊዜው መከራችን ብሎ ያቃልላል እንዴት ነው ጳውሎስ እንደዚህ ሊያቃልል የሚችለው ስንት ጊዜ በበትር ተደብድቦ ስንት ጊዜ በድንጋይ ተወግሮ ስንት ጊዜ መርከቡ ተሰብሮ ስንት ጊዜ ተገርፎ 195 ጊዜ ተገርፎ ቀላል የሆነች የጊዜው መከራችን ከባድ የሆነ ዘላለማዊ ክብር ያጎናጽፈናል weight of glory አመጣብከን ሰዎች ነንኛ ይሄ ግን የሚሆነው መቼ ነው ስትናበቡ ነው ስትገቡ ነው ግን ደሞ ከዛ አለፍ ብሎ የሚናገረው ነገር አለ በጸሎትና በምን በመልጃ መልጃ ሌላ የደስታ ምንጭ ነው ጸሎት የደስታ ምንጭ እንደሆነ ሁሉ ለሌሎች መጸለይ ለምንድነው የደስታ ምንጭ የሚሆነው ከራስ ወዳድነት ስለሚያወጣ ራስ ወዳድነት የመጨረሻ ዘመን ምልክት እንደሆነ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ነግሮና በመጨረሻው ዘመን የሚያስጨንቅ ወቅት እንደሚመጣ ይቀርታ አደገኛ የሆነ ወቅት እንደሚመጣ ወቅ ሰዎች ራስ ወዳዶች ይሆናሉ ማያመሰግኑ ይሆናሉ ቅድስና የሌላቸው ይሆናሉ ራስ ወዳዶች ይሆናሉ ከራስ ወዳድነት ለመውጣት ምናት ቅድም እንደተጸለየው ለሀገራችን እንጸልያለን ለተፈናቀሉ ሰዎች እንጸልያለን ጦርነቱ እንዲቆም እንጸልያለን እንማልዳለን ለሰዎች ሁሉ ከሁሉ በላይ ሰዎች ወደ ጌታ እንዲመጡ እንጸልያለን ከዛ ግን አልፈን ደግሞ ባህር ማዶም ቅድም እንደጸለይነው እንጸልያለን በዩክሬን ስላለ መከራ ስለሚሰደደው መከራ ስለሚቀበለው ስለሚያልቀው ምናልባት ጌታን ሳይቀበል ወደ ዘላለም ጥፋት ለሚሄደው እንጸልያለን መልጃ እግዚአብሔርንም ያስደስታል መልጃ ግን እኛንም ያስደስታል ለምን እንደ ራስ ወዳድነት ደስታ የሚነሳ ነገር ስለሌለ አግበስባሽነት እኔ ብቻ ማለት የምዕራቡ ትልቅ ችግር ይሄ ነው ኮንሱመሪዝም ለኔ ብቻ ቅርብ ጊዜ ስንነጋገር ነበር ከውጭ የመጡ ወገኖች ጋር እና ያውቃሉ ዛይደንም ስላየን ዛይ ነበራችሁ ሰዎች ደሞ ታውቃላችሁ ኢትዮጵያ ላይ የሚያልፈው መከራ አሜሪካ ቢደርስ ኖሮ ሰውን ይበላ ነበር ስንባባል ነበር ትንሽ ነገር ኮሽ ካለ ሱፐርማርኬቱ ባዶ ነው የሚሆነው ለምን ራስ ወዳድነት እኔ ብቻ ልኖር እኔ ከሞትኩ ሰርዶ አይብቀል አይነት
አቦ እንደተረቱት ምልጃ ደስታ አለበት ምልጃ ለሰዎች መጸለይ ከከለላችን ወጣ ማለት ከልጆቻችን ከንግዳችን ከራሳችን መጸለይ አልፈን መጸለይ ይቻላል ግን ከዛ አልፈን ለሌሎች ጌታን ለማያውቁ ወደ ጥፋት ለሚወርዱ ወደ ዘላለም ሞት ለሚሄዱ ቀኝና ግራቸው ለማያውቁ ሰዎች ለሰው ዘር በሙሉ መጸለይ ይሄ ደስታ ምንጭ ነው። ግን በጸሎትና በመልጃ ብቻ ሳይሆን ከመስጋና ጋር እኔ በህይወቴ እንዳየሁትና እንደፈተንኩት የትኛውም አይነት ሐዘንና ዲፕሬሽን በመስጋና ሲባረር ነው ማቀው። ስታመሰግኑ ሁኔታ እስኪሟላ ሳትጠብቁ የእግዚአብሔርን አንዳንድ ጊዜ የተስፋ ቃል ሰጥቷችሁ የተስፋ ቃል ደግሞ እንደተሰጣችሁ አንዳንድ እርግጠኛ የሚሆነው ተቃራኒ ነገር መሆን ይጀምራል። ምክንያቱም ጣላት ይፈትሻቸዋል እግዚአብሔርም ይፈትነናል። ዮሴፍን ፈተነው ይላል ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈትኖታል። እንፈተናለን። በዛ ጊዜ ውስጥ ግን በዚህም ሆነ በዛ በጨለማም ሆነ በብርሃን በከፍታም ሆነ በዝቅታ በተራራም ሆነ በሸለቆ ሲገባኝም ሆነ ሳይገባኝም አመሰግናለሁ ስትሉ በውስጣችሁ የሚፈጠር ነገር አለ። በዙሪያችሁም ደግሞ የሚበተን ጠላት አለ። ጠላት ታጉረመረማላችሁ ብሎ ሲጠጋ ከእናንተ ማጉረመረምን ፈልጎ ሰራዊት አስከትቶ ሲመጣ እናንተ እንደምንም ጥርሳችሁን ነክሳችሁ ቢሆንም እግዚአብሔር ጻድቅ ነው ስትሉ ቢሆንም እግዚአብሔር ሆይ ተመስገን ስትሉ ጠላቶቻችሁ ምን አይነት ስሜት ሊሰማቸው እንደሚችል ምናልባት መገመት አይቻልም። እንዴት ሊያሩ እንደሚችሉ ምክንያቱም እነሱ በእግዚአብሔር ላይ ያለንን መታመን ለመጣል ለዛ ነው የሚመጡት። እንዲነቃነቅ እምነታችን በሱ ያለን ደስታ በሱ ያለን እርካታ እንዲጠፋ ለዛ ነው የሚመጡት። ነገር ግን እናንተ ወገባችሁን ታጥቃችሁ እግዚአብሔርን አመሰግናለሁ የውጭ በር ስለተከፈተ ብቻ አይደለም ነገር ስለሞላ ብቻ አይደለም ንግዳችሁ ስለሰላ ብቻ አይደለም ስለደራ ብቻ አይደለም ገበያው የማይመስሉ ሁኔታዎች ሲሆኑ ሁሉ እግዚአብሔርን ስታመሰግኑ what a privilege እግዚአብሔርን ማመስገን ሰማይና ምድርን የፈጠረውን ጌታ ማምለክ ሳናፈር እኮ በርግጠኝነት የምንናገረው ነገር እውነተኛ አምላክ እኛም እናመልከው አምላክ ብቻ ነው። በህንድ 360 ሚሊዮን አማልክት እንደሚመለኩ ሰምቻለሁ። አንድ ሰው ሲነግረኝ እውነት ይሁን ውሸት አላቅም በአመት አንዴ እየረገጡ አማልክቶቻቸውን ጋንጀስ ወንዝ ይከታሉ አለ። የሚረገጥ የሚጣል ምንም አልሰራህልኝ ይባል እና እንትን ላይም ዩቲዩብ ላይም ሲዟዟር ነበር ይመስለኛል። በኮቪድ ጊዜ ስላላዳንከን እያሉ ጣዖቶቻቸውን እያወጡ በምንም ስም የሚጠራ አምላክ አይደለም። እውነተኛ አምላክ በክርስቶስ ኢየሱስ የምናመልከው የኛ አምላክ ነው። ምስጋና የሚገባው ክብር የሚገባው ስግደት የሚገባው ውዳሴ የሚገባው ደግሞ እንዘምርለታለን። ገና ምን አይታችሁ ገና ይጨበጨብለታል ገና ይሰገድለታል ገና ይዘመራል ለርሱ ገና ከፍ እናደርጋዋለን እናውቀዋለን። ጳውሎስ እኮ ያመንኩትን አውቃለሁ ሲል ስለተገለጠለት ነው። የውስጥ አይኖቹ ስለተከፈቱ ነው። በውርድም ብር ምንኔት ሰዎች አይደለንም በመላ በነሲብ የምንራመድ ሰዎች አይደለንም። ተገልጦልናል አምላካችን በርቶልናል አምላካችን ተዋክቶልናል አምላካችን ረድቶናል አምላካችን። በጣም ብዙ ዘመን ያገለገልኩት በራሴ ጉልበት አይደለም በራሴ ኃይል አይደለም በራሴ ዲተርሚኔሽን አይደለም አምላኬ ግን ሕያው እንደሆነ ዛሬ መሰከራለሁ። የሚረዳ የሚታደግ የሚያድን የሚያስመልጥ ሃሌሉያ። ቀኝ እጃችሁን አንስታችሁ እስቲ አንድ ጊዜ ሃሌሉያ በሉ። ሃሌሉያ ሕያው አምላክ ነው የምናመልከው። ዛሬ ማለዳ የዘመርንለት አምላክ ዛሬ ማለዳ የምንመሰክርለት አምላክ ሕያው አምላክ ነው። ሙታ አምላክ አይደለም። ደሞ ይመጣል ደሞ ይነክሳል። በመጨረሻ ላይ የሱ ፈቃድ ብቻ በመድር ላይ ይፈጸማል። ኢየሱስ ጌታ ነው። ደስ አይልም ስለ እውነተኛ አምላክ መመስከር የእውነት ምስክር መሆን?
መታደል አንዳንድ ሰው ግን ምን አረጋልኝ ምን ያላረጋልህ ነገር አለ ለምን አመሰግናል አላመሰግነው ቀረባ እኛ ባናመሰግን የሚያመሰግነው እግዚአብሔር አላጣም አልፋ አላፍ መላእክት ይዘምሩለታል ፍጹማን ጻድቃን ያመልኩታል ፀሐይ ጨረቃ ከዋክብት የጆቹ ስራዎች ሰማይና ምድር ይዘምሩለታል ያመሰግኑታል ቃሉ ይናገራል ድንቅ አድራጎቱን ይናገራሉ የሰማይ ወፎች የባህር አሶች የዱር አራዊቶች ሁሉ ያመሰግኑታል ባናመሰግን የሚጎልብንኛ ብናመሰግን የሚሞላልንኛ ለንገራችሁ ሞገሳም ሰዎች መሆን ከፈለጋችሁ ወደ ሞገሳሙ አምላክ ቀረቡ ሞገሳሙን አምላክ ሞገስ ስጡ ያ ሞገስ በእናንተ ላይ ይጋባል ሃሌሉያ ክብር ከተገባው እስቲ አንድ ጊዜ በደም ብጭብጨባና አለልታ በደም በደም ሃሌሉያ ምስጋናችን ከመላእክት ምስጋና ጋር ይቀላቀል ምስጋናችን ከፍጹማን ጻድቃን ምስጋና ጋር ይደባለቅ አምላካችን ክብርም ይገባው ዝማሬም ይገባው ውዳሴም ይገባው አምልኮም ይገባው ክብርም ይገባው መፈራትም ይገባው ለነታዘዘው የሚገባ እግዚአብሔር ታላቁ አምላካችን ረዴታችን የተማካንበት ያስመካን የተደገፍንበት እስከዛሬ ያልጣለን በታማኝነቱ ያስገረመን ያስደመመን ያስደነቀን እግዚአብሔር አምላካችን ለዘላለም ገና እናመሰግናለን ጣላት ይስማ ሰው ይስማ ዘመድ ይስማ የሚፈልግም የማይፈልግም ይስማ ገና እንሰግድለታለን ገና እንበረከክል ገና እናገለግለዋለን ገና ስለሱ እንናገራለን ያድናል እንላለን ይታደጋል እንላለን የተራገፈው የማጉረምረም መንፈስ አሜን የተራገፈው የንጭንጭ መንፈስ አሜን ሃሌሉያ በጸሎት በመልጃ ምስጋና ጨምራችሁበት ከዚህ በፊት ስናገር ሰምታችኋል እኛ ኢትዮጵያን ዘንዶ መቀጥቀጥ በጣም እንወዳለን ደስ ይለኛል ውጭ ሀገር ዘንዶ ሲቀጠቅጡ ሲቃወሙ ሰምቻለሁ ብዙ ነጮች አይቻሉ አይቃወሙ እንዳለ ያምኑ መሰለኝ እኛ ደስ ይለኛል ኢትዮጵያ አሁን እኮ በቃ ወኔ ነገር አለ እንገስስ ቢባል እኮ አሁን እናመስግን የተባለ ዝማ አመሰግነው እንገስስ ሲባል ዘንዶ መቀጥቀጥ ጥሩ ነው ግን ሁሉ ጊዜ ዘንዶ መቀጥቀጥ ዲፕሬሽን ያመጣል ታውቃላችሁ ዘንዶ ከቀጠቀጥን በኋላ ደግሞ እንቆማለን ጌታን ከፍ እናደርጋለን ወደሱ የሚያው ፊታቸው ያበራል ስለሚል አንተ ይሁዳ አንበሳ ከይሁዳ ነገድ የሆንከው አንበሳ ማህተሙን የፈታ የምትመጣ የምትነግስ የምትሰለጥን አቻ የሌለ አይኖችህ እንደ ሳት ነበልባል የሆኑ ፊትህ በኃይል እንደሚያበራ ፀሐይ ሆነ ጸጉርህ እንደ በረዶ ነጭ የሆነ ስትናገር ድምጽ እንደ ብዙ ውሃ ድምጽ የሆነ ስትሎ የሆነ የሚገባ ነገር አለ ውስጥ ኮራ ኮራ የሚያደርግ ነጠር ነጠር የሚያደርግ ቀና ቀና የሚያደርግ የደፋ ደፋን መንፈስ የሚደፋ አሜን ሃሌሉያ ምስጋና ጥሩ ነው ወገኖች ሆይ ምስጋና ጥሩ ነው ናመስግን ዘይት ተወዶ እንዴት አመሰግናለሁ? ዘይት ማን በላም እናመሰግናለን። በጸሎት በመልጃ ከምስጋና ጋር ልመናችሁን አስታውቁ እንጂ ማመልከቻ አስገብታችሁ ታውቃላችሁ? በጸሎት በመልጃ ከምስጋና ጋር እናስታውቃለን። እናስታውቃለን። ማመልከቻ የሚቀበል በሰማይ አለ አሜን በውስጣችንም አለ አሜን
ድካማችንን የሚያውቅ ሐዘናችንን የሚረዳ የማይከዳን ወረት የሌለበት እናስተውቃለን ባሉ እንጂ በአንዳች አንዳች ምን ማለት ነው? ምንም በዛውስ ምንም ነገር የለም። ነቁጣ የለም። ጠብታ የለም። በአንዳች አትጨነቁ። ይቻላል እንዴ? ብሏል። እርሱ ስለናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ። ግሪኩ አሽቀንጥራችሁ ጣሉ ነው የሚለው። ጣሉ ጣሉ መምጣቱ አይቀርም ስለሚመጣም ነው እንደዚህ ያለ። አይ ዛሬ የምትናገረው ነገር አያገባኝም እኔ ድሮም ጭንቀጣም ነኝ አሁንም በጭንቀቴ ቀጥላለሁ የሚል ሰው ካለ ምን ታመጣለህ ነው ተጨንቀ። ስለ ራሻና ስለ ዩክሬን ጦርነት የሚጨነቁ ሰዎች አሉ። እንግልፍ የሚነሳቸው ፑቲንን አታስቆሙት። ምን ታረጋላችሁ? አዲስ አበባ ልትያዝ ነው ብለው ብዙ ቀን እንግልፋቸውን ያጡ ወገኖች አሉ። አንዳንድ ነገር ከቁመታችን በላይ ነው፣ ከቁጥጥራችን ውጭ ነው። የሚያዋጣው መጣል። ማድረግ የምንችለውን እኮ እናደርግም አይደለም፣ የማንችለውን ግን መስጠት። ከዛስ በኋላ አእምሮን የሚያልፍ ከአእምሮ ቀመር በላይ የሆነ መለኮታዊ የሆነ ዲቫይን የሆነ ሰላም በክርስቶስ ኢየሱስ ሐሳባችሁንና ልባችሁን ምን ያደርጋል? ይጠብቃል። ጋርድ ይቆማል። ጣት ያልተናገርኩት አንድ ምስክርነት አለኝ። ጊዜው አጭር ስለነበር ኦልሞስት 2 ወር ሊሆን ነው በቤታችን ከባድ አደጋ ተፈጥሮ ነበር። ዝርዝር ውስጥ አልገባም። ባጭሩ ከባድ ሰዓት ነው የተነሳው። ሶፋ ተቃጥሎ፣ ቲቪ ተቃጥሎ፣ መስታወት ፈንድቶ እኔ እሳት እንደዚህ አይነት ድምጽና ጉልበት እንዳለው የአይን ምስክር ነኝ። እንዲህ ከባድ እንደሆነ በአይኔ ነው ያየሁት። የሚያስገመግም ድምጽ አለው። መጋረጃውን ሲበላ ሌላውን ሲበላ ጊዜ አልፈጀበትም። በኋላ ሳስተውል ግን ጭስ ነው ከእሳቱ ይልቅ የሚገል የሚለውን ፕራክቲካሊ አይቼዋለሁ። ጌታ እንድኖር ስለፈለገ ብቻ ነው። ቤተሰቤ እንዲቀጥል ስለፈለገ ብቻ ነው። ዞር ቢል ጋዝ ነበረ፣ ትንሽ እሳት ወጣ ቢል ጂፕሰም ስለሆነ ነው እንጂ ወደ ላይ ቢወጣ ኤሌክትሪኩ ቢያዝ እንትኑ ማቆሚያ አልነበረውም። በዛን ቀን ብቻ ነበር ዝናብ የዘነበው። ሰፈራችን ውሃ ባይኖርም በዛ በተጠራቀመ ውሃ ከጎረቤቶች ጋር ተጫጫህን ነው ያጠፋ ነው። በኋላ ሳስበው ግን እዛ ጭስ ውስጥ ቆሜ መጨረሻ ሰዓት ውስጥ የነበርኩ እኔ ነኝ። እዛ ሰዓት ውስጥ ሆኜ በሰዓት ባለፈ ጊዜ አትቃጠልም ነበልባሉ ማይፈጅህም እንደሚል ልብሴም ተያይዞ አይቼ ነበር። በኋላ እንዴት እንደጠፋ አላውቅም። አንድ ከአእምሮ በላይ የሆነ ነገር ተቆጣጥሮኝ ነበር። ያ የሚያስገመግም ድምፅ እየሰማሁ ምን ሊፈጠር እንደሚችል ድንጋጤ፣ መቼም ሰውን እንደነግጣለን፣ ግን የሆነ ሰላም የሆነ ነገር። በኋላ እንደውም ከተነሳው ሰዓት ይልቅ ድንገት ደግሞ ሲጠፋ ይሄ መለኮት ጣልቃ ገብነት እንደነበረ ገብቶኛል። በነገራችን ላይ በዛን ምሽት ከዛ በፊት በነበረው ሌሊት 7 ሰዓት ቀስቅሶ እስከ 9 ሰዓት ድረስ አጸልዮኛል፣ እንድማልድ አድርጎኛል። ነገሩ ደግሞ በቤተሰብ ላይ እንደሚመጣ ሁሉ አውቄያለሁ። ባለቤቴ ዝዋይ፣ ሻሸመኔ፣ አዋሳ እንደዚህ ወህኒ ቤት እንደዚህ የአገልጋዮች ስልጠና ጋንን ሲያወጡ ነበር፣ ሰዎች ሲድኑ ነበር። ያንን የሚበቀል ነገር ያለ መስሎኝ ነበር የጸለይኩት እኔ። ግን እዛው የሚሆን ነገር ነው ለካ። ምን ልላችሁ ፈልግን፣ ይሄ አእምሮን የሚያልፍ የሚለው ከእናንተ ቁጥጥር ውጭ ሆነ ሰላም በክርስቶስ ኢየሱስ ሐሳባችሁንና ልባችሁን ይጠብቃል። ዋናው ፍላጻ የሚወረወረው ከጠላት ዓለም ሐሳባችሁ ላይ ነው፣ የራሳችሁ ሐሳብ እስኪመስላችሁ ድረስ። ያንን ፍላጻ ጠላት የሚወረውረው ወደ ልባችሁ ሰርጎ ለመግባት ነው። አጥብቀ ልብህን ጠብቅ፣ የህይወት መውጫ ከዛ ዘንድ ነው እና ይላል። ምክንያቱም እምነት ያለው
ጭንቅላት ላይ ሳይሆን ልብ ውስጥ ስለሆነ በልቡ አምኖ ቢናገር ነው ያለው። በልቡ አምኖ ቢናገር በድርቅና ቢናገር አይደለም፣ በልቡ አምኖ ቢናገር። ይሄን ተራራ ተነቅለ ወደ ባህር ተወርወር ብል ሰው በልቡ አምኖ ይጸድቃል፣ ባፉ መስከረው ይድናል ነው የሚለው። የሚዳነው በልብ ነው፣ የሚታመነው በልብ ነው። ስለዚህ ያንን ለማናጋት ነው የሚፈልገው። እኛ ግን ጭንቀታችንን ለጌታ አሳልፈን ስንሰጥ አመሮን ሁሉ የሚያልፍ የእግዚአብሔር ሰላም ጥበቃ ያደርግልናል። ጭንቀት በኢየሱስ ስም የተራገፈ ይሁን። ዲፕሬሽን በኢየሱስ ስም የተራገፈ ይሁን። በሽታም በኢየሱስ ስም የተራገፈ ይሁን። ዛሬ አጭር ጸሎት እናደርጋለን። እየጸለይን